ዛሬ በገዛ ፍቃዴ እየተንከራተቱ ላሉ እየተጨቆኑ ላሉ ማንም እየተነሳ እየረገጣቸው ላሉ ለአረብኛ ፊደላት ራሴን በገዛ ፍቃዴ የሰብአዊ መብት ተሟጋጅ ሳረግ ሾሜያለሁ። ዛሬ ለነዚህ ለጀነት ቋንቋዎች ለአላህ ተባረከ ወተዓላ ትልቁ ከላም ቁርአን ቋንቋ ሆኖ ለተመረጡት ለአረብኛ ፊደላት ዛሬ በገዛ ፍቃዴ እሟገታለሁ፣ እከራከራለሁ፣ ጭቁናቸው እንዲቆምም ድምፄን አሰማለሁ። ማን ብትሉ እኔ ሰሚር ሰደር السلام عليكم ورحمه الله وبركاته ودي ቻናሌ ቤተሰቦች ሁሌም እንደምን ወደ ቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ የደውል ምልክቷንም ተጫኑ። እንግዲህ ቪዲዮአችንን ሼር ብታረጉልን በጣም ደስ ይለናል። እንግዲህ በዚህ ቪዲዮ ቢያንስ እንኳን 2000 ሰብስክራይብ እንድንገባ ቪዲዮአችንን ለተለያዩ ወዳጅ ዘመዶቻችሁ ሼር አድርጉ። ዛሬ የምናወራው ስለ ተጅዊድ ወይም ደግሞ እየተጨቆኑ ላሉ ለአረብኛ ፊደላት ድምጽ ለመሆን የሰብአዊ መብት ተሟጋች ሲሆን ራሴን ሾሜ ወደ እናንተ መጥቻለሁ። መጀመሪያ ግን ተጅዊድ ብሎ ማለት ምንድነው? በዑለሞች ስምምነት ተጅዊድ እና በቋንቋ ተጅዊድ ምንድነው የሚለውን እናያለን። በቋንቋ ደረጃ ከሆነ ተጅዊድ ብሎ ማለት ማሳመር ነው። በዑለሞች ስምምነት ደግሞ ከሆነ ለእያንዳንዱ ፊደል ሐቁን መስጠት ነው ብሎ ተጅዊድን አስቀምጦታል። ተጅዊድ መማር ላይ ደግሞ ዑለሞች ፍርድ የሰጡት በነዘርይ ከሆነ ፈርደል ኪፋያ ነው፣ ከፊሎች ተምሮ ከፊሎች ቢተውት ይወርቅላቸዋል ብለዋል። አመልይ ደግሞ ስራው ላይ ደግሞ ቁርአንን ሲቀራ ደግሞ ከሆነ ያ ነገር ግዴታው ነው፣ ማስተካከሉ አስተካክሎ መቅራቱ በእያንዳንዱ ሙስሊም ላይ ግዴታ ነው ብለዋል። ቀጥታ ወደ ሚጨቆኑት የቁርአን ፊደላት እናልፋለን። አላሁ አለዚ ኸለቀ ሰማዋቲ። አሁን ከዛ በላይ የተጨቆናለ ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊ። ሲንን ከዚህ ጋር አፈናቀላት። ከዛ በኋላ ሳን አመጣና ሲን ቦታ ላይ መጥቶ ወሸቃት፣ ሲን ቦታ ላይ መጥቶ አስገባት፣ ሳን ከቦታ አፈናቀላት። ይሄ ደግሞ ከፍተኛ ጭፍጨፋና ከፍተኛ ጭቆና ነው። እንቀጥል። ገና ጭቆናው ብዙ ስለሆነ በዚህ ብቻ ጊዜ አናጥፋ። ሰማዋት ወልአርድ ወማ በይነሁማ ፊ ሲተቲ አያም ወማ በይነሁማ ፊ ሲተቲ አያም። ሸድን እዚህ ጋር ያ በሸድ ነው እንጂ የተቀራችሁ በፈታህ ብቻ አይደለም። ፈታህ አላት ሸዳል፣ ግን እሱ የቀራት በፈታህ ብቻ ነው። ሸድን አስወገደ፣ ከዛ በኋላ ፈታህን ብቻ ቀራ። ሸዳ የምትሰራው የተከወኑ ሚን ሐርፈይን አወሉሁ ሳኪን ወታኒ ሙተሐሪክ። እቺ ያ ሸድ የምትሰራው የመጀመሪያው ፊደል ሳኪን ሲሆን ሁለተኛው ደግሞ ሙተሐሪክ ነው። ፈታ ከስራ ወይም ደግሞ ضم فيدغم او يدخل። እቺ ደግሞ يدغم ወይ ትጨፈለቃለች ወይም ደግሞ ይገባል። ምን ውስጥ እንደ አንድ ፊደል ሆኖ ይነበብ ማለት ነው። አልሐርፉ ሳኪን في المتحرك ወይንጠቃኒ ሐርፈን ዋሂደን። ከዛ በኋላ ደግሞ እዛ ከገባች በኋላ ስትነበብ ልክ እንደ አንድ ፊደል ሆና ትነበባለች። እና እዚህ ጋር ሸድን ስናጎድል አንድ ፊደል ከቁርአን ላይ እንዳጎደል ነው። እና ከዚህ በላይ ጭቆናና ከዚህ በላይ እርግጫ፣ ከዚህ በላይ ማስጨነቅ፣ ከዚህ በላይ መጨፍጨፍ የሚባል ነገር የለም። ግድያ ነው፣ ይሄ ግልጽ ግድያ ነው። ያ ላይ የተደረገ ግልጽ የዘር ማጥፋት ወንጀል ነው። እና ከዚህ ተግባር በአላህ ስም እንድትቆጠብ እንጠይቃለን። አሁንም ገና ነው። ለይለተል ሚስራ ወል ሚዕራ ለይለተል ሚስራ ወል ሚዕራጅ። መጣና ደግሞ አቡ አባባሉ ነው እንጂ የሚያስቀው ማለት አባባሉ ልክ እንደ አሊ ለይለተል ሚስራ ወል ሚዕራጅ። እኛ ሲጀመር ለይለተል ሚስራ የሚባል ነገር አናውቅም፣ ከቁርአንም ከሀዲትም አልመጣልንም። ሚስር የምናውቀው የግብጽ ከተማ ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ወደ ግብጽ ከተማ በጭራሽ አልሄዱ፣ በሌይል ላይ ማለት ነው። በሌይለተል ሚስራ ላይ ወደ ግብጽ ሌይለተል ሚስራ ወደ ሚባል ቦታ አልሄዱም ሲባልም አልሰማንም። መጣና ሌይለተል ሚስራ ወል ሚዕራጅ አለ። እንደው የጉሮሮ ፊደልን በከንፈር ፊደል እንዴት ነው ሊቀየር የሚችለው? ይሄ እኮ ጥበብ ነው። በቃ ምጥቀት ያለውን የጅህልና ማለት ነው የጅህልና ፈር ጥበብ የሚያሳይ ነገር ምን አይነት የላቀ ጅህልና ላይ እንዳለ ፍንትው አድርጎ የሚያሳይ ነገር ነው። የጉሮሮ የታችኛው ክፍል ወይም ደግሞ አክሰል ሐልቅ ሩቁ የጉሮሮ ክፍል ያለን ፊደል
በከንፈር ፊደል ይሄ ሰው ከቀየረ ምን አይነት የጀህልና መጥቀት ላይና የጀህልና ጥበብ ላይ እንዳለ ለመረዳት በጣም ቀላል ነገር ነው። አሁንም ጭቆናውን እየቀጠለ ነው። ስሙ አጅ ሰለላሁ ዐለይሂ ወሰለም በሐዲስ አልወዳዕ ላይ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ አልወዳዕ ላይ እንደው ሐዲስ እንኳን ይባላል እቺን እንኳን አላስገኘም ሐዲስ አልወዳዕ ላይ እንደማለት ሐዲስ አልወዳዕ ላይ እውነት ለመናገር ጃሂል ጅህል ነው የሚጋለጥበት ልክ እንደ ዓሊም አክት ለማድረግ ሲሞክር እና ይሄም ጅህል ነው የተጋለጠው መጀመሪያ ሐዲስ አል ወዳዕ የሚባል ነገር እኛ ከዑለሞቻችንም አላገኘንም ከኡስታዞቻችንም አላገኘንም ሰዎች ሲያወሩም ሐዲስ አል ወዳዕ የሚባል ነገር አልሰማንም። ايكو كفتنيا كو والله يتقونا كو ونيا حجة الوداع يا رسول صلى الله عليه وسلم يما ترشوا حجاتو حجة الوداع نو يبال اسو كن ازي غاسون حديث الوداع فتوى يسطنوا لزي يوم مالته فتوى يسطى حديث الوداع سبحان الله من اين يجي لنا مدقف لا بينور نو دكنتو هي عربنيا فيدر لا اراكو انجي اثيوبيا وسط بال يا عندو بهر قانقوا بتارغو نورو يرس برس ፍጭትና የርስ በርስ ትግል ነበር ምታስነሳው። አልሐምዱሊላህ አላህ ሲያዝንልን እዛው የአረብ ፊደል ላይ አደረገልን እንጂ አሁንም እንቀጥል። ጃችሁ በሰሓቦች ላይ ደግሞ ረዲየላሁ አንሃ እንላለን። በማ አቡበከር ሰይዱና አቡበከር ትልና ሰላም የአላህ ይበዳ ሰይዱና አቡበከር ሰይዱና ዑመር ትልና አላህ ይበዳ ሳሙጅን በእጅማል ከጠራን ረዲየላሁ ዐንሁም እንላለን። ሁለት ብቻ ከጠራን ረዲየላሁ ዐንሁማ እንላለን። ሴት ከጠራን ረዲየላሁ ዐንሃ እንላለን። እንግዲህ ዑለሞቻችን ያስተማሩን የኛው ነው። አንተ ይሄን ኬት ነው የምታመጣው? እንደው አንተን ልክ ቢላል ሐበሻ ተብሎ ሙዚየም እንደተዘጋጀው ለዓሊሞቻችን ኪታብ ምናምን መቀመጫ ቅርሶች መቀመጫ ቢላል ሐበሻ ተብሎ እንደተዘጋጀው ጃሂሉ ለሐበሻ ብለው አንተን ብናሳጠረ እና ብናስጎበኝ የሚል ሐሳብ ነው። ፒቲሽን አሰባ ፊርማ አሰባስበን ይህን ሰውዬ አሳጥረን ማስጎብኘት ይኖርብናል። አሪፍ ቅርስ ነው። አሪፍ የጅህልና ቅርስ ነው። ለነገሩ ጅህልና ላይ አልደረስም። ምን ጅህልና የሚለውን ክብር ለዚህ ሰውዬ መስጠት የለብንም። ዑለሞች ስለ ኡምይነት ሲናገሩ ምን ብሏል? በቋንቋ ደረጃ ከሆነ ኡምይ የምንለው መጻፍና ማንበብን ያልቻለ ሰው ነው። በሸሪዓ ደግሞ ፋቲሃን መቅራት ያልቻለ ሰው ኡምይ ይባላል። ስለዚህ ይሄ ሰውዬ ሚምን ከሐምዝ ለይቶ አያውቅም፣ ሳድን ከታ ለይቶ አያውቅም እና ስለዚህ ይሄ ሰውዬ ቲፒካል ኡምይ ብለን እንጠራዋለን። ትክክለኛ ኡምይ ነው። ስለዚህ ይሄ ሰውዬ የጃሂልነት ክብሩን መፍገኗል። በስተክክል እዚህ ጋር በዑለሞች ስምምነት ባገኘነው መሰረት ይሄ ሰውዬ ቲፒካል ኡምይ ነው። ኡምይ ብለን ነው እንጠራው። ሲቀጥ ንጹህ ህዝብ ትግራይ ነው። የኢትዮጵያ ህዝብ ካዳ ሌላ ቆሻሻ ነው። አጂ ተው እንጂ ተዋ እንከባበር እንጂ ወዴት ተዋ አጂ ተዋ እንከባበር እንጂ ማለት ካንተ ጋር አሁን ካንተ ከኡምይና ሙፍቲ ተብሎ አንድ ሀገር ላይ ከተሾሙ ሰው ጋር እንዴት ነው ክብር ሊኖር የሚችለው? አንተ እኮ እነሳቸውን ማክበር ያለብህ እንጂ እነሳቸውማ ኡምይ እኮ ነው። አንተ ምንም አታውቅም። ከእውቀት ነፃ ነህ። አንተ ኡምይ ነህ። ምንም አይነት እኮ አንተ ቆይ፣ የሚገርመው ነገር ምን አይነት አስተዳደግ ብታድግ ነው ከቁርአንም ምንም ያልያዝከው? ከግብረ ገብነት ከአደብም ምንም ያልያዝከው? የበረንዳ ልጅ እንኳን እኮ አደብ አለው። ትልቅ ሰው ሲያይ አንቱ ብሎ ያናግራቸዋል፣ በክብር ያናግራቸዋል። ግን አንተ ምን አይነት የወረደ አስተዳደግን ብታድግ ነው ታላቅህን እንኳን ለማክበር ምንም አይነት የክብር ምንም አይነት በቃ የማክበር ምንድነው? አላሁ ሰለላ ሙሐመድ ወዓላ አሊ ሰይድና ሙሐመድ የማክበር ባህር የሌለ የተዋረደ አፍላቅ የተዋረደ ሲፈት። እውነት ለመናገር እኛ አንተ ላይ ሙድ ለመያዝ ወላሂ ከአንተ በጣም የተሻለ ሰዎች ነን። አንተ እኛን የምትበልጠን በኡምይነትህና በዚህ ዝንጀሮ በሚመስለው መልክ አንተ ከኛ የተሻልክ ልትሆን ትችላለህ። ላኪነሁ በሌላ ነገር ባራድነትም ብትል እንደው አልሐምዱሊላ ከአሊፍ እስከ ያ ያሉትን ፊደላቶች አስተካክለን እናውቃለን። በዛም ቢሆን ከአንተ የተሻለን ሰዎች ነን። አሁን እንደ አራዳ ልጅ እኛ እኮ እናውቃለን። ከክፍለ ሀገር ተረስተ ነው ሞፈርና ቀንበርህን ጥለን ይሁን አሁን ወደ ውጭ ወጣል። ይህን እኮ እናውቃለን። ቅርብ ፋራ መሆንን እናውቃለን። እንደ አራዳ እዚህ ጋር መተ አጂ ዳውዲ አጂ ሙፍቲ ላይ ሙድ ይዛል። እንደው አሊም ሆነህ እኮ ሙድ ብትይዝሽ
ማለት አንድን ሰው ለመተቸት ለዛ ነገር አህል መሆን አለበት የሆነ ነገር ማወቅ አለበት ገና ጅህልና መቃም ሳትደርስ የጅህልና እንደው የጅህልና ምንድነው ክብርን ሳታገኝ ገና ኡሚይነት ላይ እያለህ ሙፍቲ ተብሎ በሀገር ላይ የተሾሙ ሰው ላይ ወጣ አቂ ማለት ምን ማለት ነው ይሄኮ በቃ ሌላኮ ግብረ ገብነት እንደሌለ ከጅህልና ማነስ ማነስ ተፍሩላህ አላሁ ፍቅረ ጅህልና ሰላም ከኡሚይነት ደረጃ ላይ ሆነ ስታበቃ ግብረ ገብነት እንኳን አደብ እንኳን ስነ ስርዓት እንኳን የለህም ምን አይነት አስተዳደግ ብታድግ ነው ቆይ የጎዳና ልጅ እንኳን ዮን ያክል አደም ይኖራል ትልቅ ሰው ሲያከብራል አክብሮ ያናግራል አንተኮ ኡሚይ ላይ ነህ ገና ጅህልና የሚባለውን እድገት ወይም ደግሞ ባንተ ላንተ ሸረፍ ነው ጅህልና እዛ ላይ አልደረስክም ገና ኡሚይነት ላይ ነህ ኡሚይነት ላይ ሆነ ስታበቃ ግን ቢያንስ እንኳን ክብር ወይም ደግሞ ግብረ ገብነት አኽላቅ ሊኖር ይገባል ረሱል ሰለላሁ ዐለይሂ ወሰለም እኮ ለታናሹ ያላዘነ ታላቁን ያላከበረ ከኛ አይደለም ብሎናል ዳዕዋ ራሱ እኮ አደብ አለው እኛ አንተ ላይ ሙድ እንያዝ ብንል እጅግ በጣም ብዙ ሙዶችን እንይዛለን አኽላቅህ ራሱ እኮ ሙድ ለሚያዝ ምቹ ሆነ አላህ ሲፈጥረ ምቹ አርጎ አንተ ላይ ለማናገር ምቹ አርጎ ነው የፈጠረህና ሙስሊሞች ላይ ደግሞ የእርስ በርስ ጭፍጫፋን ለመቀስቀስ አትሯሯጥ ሙስሊሞች በልዩነታቸው ውስጥ ተከባብረው መኖር እየለመዱ ባሉበት ጊዜ መጥተህ በዚህ ኡሚይነት ከዒልም ምንንም ሳትይዝ ከእውቀት ከገብረ ከአደብ ምንንም ሳትይዝ እየመጣህ ዩቲዩብ ላይ ሙስሊሙን እርስ በርስ እንዲባላ ከስር ከስር ፊትናዎችን እየቀሰቀስክ አላህ ተባረከ ወተዓላ እንኳን በቁርአን ምንድን ያለን አልፊትነቱ አሸዱ ሚን አልቀትል ፊትና መቀስቀስ በሙስሊሞች ላይ ጸብን መቀስቀስ በሙስሊሞች ላይ ጥላቻን መቀስቀስ በሙስሊሞች ላይ ፊትናን መቀስቀስ መግደል ይበልጣል እና አንዳንተ አይነት ምስጦች ከሙስሊሞች ውስጥ ሆኖ ሙስሊሞችን እርስ በርስ ለማባላት እርስ በርስ ለማፋጀት እርስ በርስ ለማጣላት ሚጠሩ ሰዎች እስካሉ ድረስ ሙስሊሞች መቼም ኢዛና ያገኙም አላህ ተባረከ ወተዓላ ለኛ ሁሌም አግይትና እንደዚህ አይነት ችግሮችን አላህ ተባረከ ወተዓላ እንዲያነሳልን ሁሌም ዱዓና አደርጋለን እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር ለቻናላችን አዲስ ከሆናችሁ እንዳልኳችሁ ቻናላችንን ሰብስክራይብ አድርጉ የደወል ምልክቷን ተጫኑ ቪዲዮን ሼር ብታደርጉልኝ በጣም ደስ ይለኛል ኢንሻአላህ አላህ ተባረከ ወተዓላ ካለ አላህ ተባረከ ወተዓላ ካሳካ በቀጣይ ቪዲዮ ኡስታዝን እንዴትም አስማምቼ ኡስታዝን እንዴትም አናግሬ ስለ ተሰውፍ ወይም ደግሞ ስለ ዒልሙ ተዝኪያ ለመስራት ተሞክራለሁ ኢንሻአላህ ቻናላችንን ሰብስክራይብ አድርጉ ለወዳጅ ዘመዶ ሼር አድርጉ የዛሬ ቪዲዮ ይመስላል ወሰላሙ አለይኩም ወራህመቱላሂ ወበረካቱ